ሰላም እንዴት ናችሁ የዩቲዩብ ቤተሰቦች? ስሜ ቤዛ ሰለሞን ይባላል። ያው እንደሚታወቀው በዚህ ቻናል ላይ የሚጣፍጡና ጤናማ የሆኑ ምግቦችን አብረን የምናበስልበት ቻናል መሆኑ ይታወቃል። ወደ ዛሬው ተዘጋጀላችሁ ቪዲዮ ከመግባታችን በፊት ቻናሉን ሰብስክራይብ እና የደወል ምልክቱን መጫን እንዳይረሱ። ተከታተሉ። እሺ ዛሬ ተዘጋጀላችሁ የሀበሻ ምግብ አሰራር ወይ ደግሞ በተለምዶ ቀይ ምስር የምንለው የምግብ አይነት ነው። ይሄ ምግብ በጾም ወቅት በጣም በአብዛኛው ሰዓት የምንመገበው የምግብ አይነት ነው። እንዲሁም አትክልት በሊታዎች በጣም የሚጠቀሙት የምግብ አይነት ሲሆን ሌሎችም አሰራር አሉት። ግን በእኛ ወይ ደግሞ በሀበሻውያን አሰራር ነው ዛሬ ይዤላችሁ የቀረብኩት። ይሄንን ቀይ ምስር ለመስራት የሚያስፈልጉንን ግብአቶች እንደሚከተለው እናያለን ማለት ነው። በዋነኝነት ቀይ ምስር ወይም የተከካ ምስር ሲሆን ቀጥሎ በርበሬ፣ ቀይ ሽንኩርት የተከተፈ ደቆ፣ እንዲሁም ዘይት፣ ነጭ ሽንኩርት፣ ውሃና ጨው ነው የሚሆኑት ማለት ነው። እነዚህ ነገሮችን ካሰናዳን በኋላ ወደ ምግብ አሰራሩ ነው የምናልፈው። ተከታተሉኝ። መጀመሪያ የከተፍነው ሽንኩርታችንን እናደርጋለን። ሽንኩርቱን አስገባን ለትንሽ ደቂቃ እንከርነዋለን። አሁን ድስታችን መስማት ጀምሯል። ይሄንን ሽንኩርት ውሃ ጠብ እያደረግን በደንብ ማቁላላት አለብን። በደንብ እስኪበስል ድረስ፣ ምክንያቱም በኋላ እንዳያፈጥብን ነው። ምንድነው አንዳንድ ሰው ምስር ጨጓራዬን ያመኛል ይላል። ግን ምስር ከአሰራሩ የተነሳ ነው ጨጓራ የሚያመው እንጂ አሁን እንደማሳያችሁ አሰራር ከተሰራ ምስር ጨጓራ ያመን። ሲቀጥል ደግሞ ምስር ረጅም ሰዓት የሚፈጅ ምግብ ተደርጎ ነው የሚታየው። ይሄ አሰራር ግን ቶሎ እንዲበስልና እንዲሁም ለጨጓራ ያመኛል ብሎ ለሚያስቡ ሰዎች ጨጓራ ሳያም መብላት እንዲችሉ የሚያግዝ አሰራር ነው። በደንብ ከዚህ በኋላ ውሃውን ሲመጥ ውሃ ቀብ እያደረግን በደንብ እናሸዋለን። ያው ይሄ አሰራር ቅድም እንደተናገርኩት የሚጠቅመው ጨጓራዬን ያመኛል ምስር ስበላ ለሚሉ ግለሰቦች ይሄ አሰራር እንዴት ጨጓራቸውን ሳያማቸው መመገብ እንደሚችሉና እንዴት ሰርተውም በምን አይነት ሁኔታ ላያማቸው እንደሚችል ያለውን ሚስጥር ነው ማናግራችሁ። እንግዲህ አሁን እሱን ካሰራሩ አሳያችኋለሁ እንዴት ሳያማችሁ መብላት እንደሚችሉ። ሲቀጥል ደግሞ ምስር ረጅም ሰዓት የሚፈጅ ምግብ ተደርጎ ነው የሚወሰደው፣ ግን አይደለም። እስቲ እሱንም እናያለን። እኔ በሚሰራው አሰራር የሚፈጀውን ሰዓትና ሌሎቻችሁ ወይ ደግሞ አብዛኞቻችሁ ስትሰሩ የሚፈጀውን ሰዓት እናያለን። ይሄኛው በጣም ቀላልና እንዲሁም ጣዕሙ እንዳለ እንዲሁም ጤነኛ ማለትም ጨጓራ ያመናል ብለው ለሚያስቡ ሰዎች እኔ አሁን ለምሳሌ ጓደኛ አለችኝ ምስር ስበላ ጨጓራዬን ያመኛል ትላለች። ግን የኔን ምስር ስትበላ አያማትም። እሷ ነች አንደኛ ኤክስፐሪመንቴ። እና እስቲ በእኔ አሰራር ሞክሩትና እናያለን። እንደምታዩት አሁን በደንብ ድስቷ ሰንታ ውሃ ሊመጥ ነው። ትንሽ እንጠብቃለን። አሁን ያው መጠኑን ይሄን ያህል ማለላችሁ እንደናንተ ወይ ደግሞ እንደ ግለሰቡ ሁኔታ ይሆናል ብዬ ነው እንጂ መጠኑ ይሄ ማለት ይቻላል። ግን ያው የሀበሻ ወጥ ስለሆነ እንደ ግለሰቡ ፍላጎት ቢሆን ብዬ ነው። አንዳንድ ሰው ዘይት የማይወድ አለ፣ አንዳንድ ሰው በርበሬ የማይወድ አለ፣ ብዙ እንዲያቃጥል የማይፈልግ፣ አንዳንድ ሰው ደግሞ ብዙ ሽንኩርት እንዲኖርበት የማይፈልግ አለ። ግን ምስር ሲሰራ ሽንኩርት ከየትኛው ወይ ደግሞ ሌላ ከምንሰራቸው ወጦች በዛ ያለ ሽንኩርት ሊኖረው ይገባል። ምክንያቱም ቲማቲም ስለማናረግበት እና
ሽንኩርታችንን በደንብ እናበስላለን። በደንብ ለዛ ነው መጠኑ ማልናገረው እና እናንተ እንደምትፈልጉት እንደ ቤተሰቦቻችሁ ብዛት እንደናንተ ፍላጎት መጠኑን ልታረጉት ትችላላችሁ። እንደምታዩት ውሃው መጥቶታል። ስለዚህ ውሃ ጠብ እናደርግበታለን ትንሽ። አሁን ላይ ጾም ቢወጣም ምስር የምን ጊዜም የምወደው ምግቤ ነውና በጾም ወቅት ያለ ጾም የምበላው ምግብ ስለሆነ ጾሙም ቢፈታ ባስፈልጋችሁ ጊዜ እንደዚህ መሰርታችሁ መብላት ትችላላችሁ በሚል ነው ይሄን ቪዲዮ ያዘጋጀሁት። እንግዲህ ይጠቅማችኋል ብዬ አስባለሁ። አሁን አልከኝ በደንብ እናሸዋለን። እዛ እንዲበስል ትንሽ ከደም ምስሬን አዘጋጃለሁ። ያው መጀመሪያ ምስሩን መልቀም ነው፣ እንለቅመዋለን። ከዛ በኋላ እኔ አጥቤ ያዘጋጀሁት አለ፣ ግን ፍትግ አድርገን በሁለት እጃችን እያሸን እናጥበዋለን ማለት ነው። ከዛ አረፋ መሰል ነገር ይወጣል። ያ አረፋ እስኪጠራ ድረስ ማለቅለቅ በውሃ እንደዛ ሲሆን ነው አንደኛ ጨጓራ ማያመው። ሚስጥሩ ይሄ ነው። በደንብ ማጠብ፣ ምስሩን በደንብ ማጠብ። ስናጥበው ራሱ ምን ይሆናል? አረፋ ይወጣል። ከዛ በኋላ ያንን አረፋ በደንብ እስኪወጣ ድረስ ማለቅለቅ። ከዛ የሚቀጥለውን አሳያችኋለሁ። መጥቷል። እንደዛ እንዳለ ያለ ውሃ ትንሽ እናሸዋለን። እንደምታዩት አሁን ውሃው መጥቷል። ስለዚህ ከዚህ ቀጥሎ ምንድነው የምናደርገው? ዘይት ያው እንደነገርኳችሁ ነው። የሚፈልግ ሰው አለ፣ የማይፈልግ ሰው አለ። እኔ እቺን ዝመቤ ለትንሽ ነው ጀርኳት። 1-2 የሲኒ ማንኪያ አደርጋለሁ። ዘይት ያው እንደ ፍላጎቱ ነው ሰው። ግን አሁን እኔ እዚህ ላይ 2 የቡና ሲኒ ያህል አደርግበታለሁ ማለት ነው። በዚህ
ከዛ በዘይት እሽት እናደርገዋለን። ቀለሙ የሆነ ወርቅማ ነገር እስኪመስል ድረስ ቂጡ እንዳይዝብን ማሰል እናደርገዋለን። ከዛ ያ ይሄ ወርቃማ የምንለው ቀለም ሲመጣ ሽንኩርቱ ላይ በርበሬያችንን መጨመር ነው። እሱንም እንደ ግለሰቡ ወይ እንደ እናንተ ፍላጎት ይሆናል። እንደምትፈልጉት መጠን እንደ ሽንኩርታችሁ ብዛት እንደ እናንተ ፍላጎት የሚሆን ይሆናል። ትንሽ ቀለማ የምታች ነው ግን ትንሽ ጠበስ ከበርበሬው ጋር ደግሞ አብሮ እንዲታሽ ያዘጋጀውን ነጭ ሽንኩርት አራት ይሄንንም እንደራሳችሁ ነው ግን እኔ አራት የቡና ማንኪያ አድርጌበታለሁ።
አሁን የኔ አሰራር ያልኳችሁ ቶሎ ይበስላል የምላችሁ ደግሞ ከዚህ ነው የሚጀምረው። ምን አደርጋለሁ? ውሃ እከልሰዋለሁ። እከልሰውና ሳይንተከተክ ምን አደርጋለሁ? ምስሬን እጨምራለሁ። እንከርነዋለን። ከከደነው በኋላ ምንድነው አናማስለውም። ምክንያቱም እንዳይበስል ያደርገዋል ማማሰል። ያው አያቴ እንደነገረችኝ ግን አናማስለውም። ከዛ ልክ ውሃውን መጥቶ የመብሰል አይነት ስናይ ምስሩ ላይ እናማስለዋለን። ወይ የጨመርነው ውሃ ሳይበቃ ውሃውን መጥቶ ምስሩ ካልበሰለ ትንሽ ውሃ እንደዚህ እያዞር እናደርግበታለን። እስቲ ከፍተን እንየው። ትንሽ ውሃ እናድርግበት። ሽታው በጣም ደስ ይላል። ትንሽ ውሃ አድርገን መክደን ሙክክ ብሎ እንዲበስል ነው። ትንሽ ደቂቃ መጠበቅ። አሁን በዚህ አሰራር ስሩትና የሚፈጅባችሁን ጊዜ ብዙ ደቂቃ አይፈጅም። ማለትም ምስር የረጅም ስራ ወይ ደግሞ ብዙ ፕሮሰስ ያለው ምግብ እንዳልሆነ ትረዳላችሁ በዚህ መንገድ ከሰራችሁት። እና ቅድም እንዳልኳችሁ ሰርታችሁ ግን አስተያየታችሁን ፈልጋለሁ። ትንሽ እንጠብቀው። እስቲኛ አሁን በቂ ነው። በደንብ ሲበስል አልወድም ነበር። ውፍረቱን ቅጥነቱን እናንተ ናችሁ የምትወስኑት። ግን ይሄ በጣም ቆንጆ ምስር ነው። አሁን ላይ ጨዋችንን መጠናን እናደርጋለን። ያያችሁት ነው ቆንጆ። እንግዲህ በአበሳሰሉ በቅቶታል። ውፍረቱን በቅቶታል እንደምታዩት ነው። አሁን ወደ ማቅረቡ ነው የምንሄደው። ዛሬ ያዘጋጀሁት ምስር ይሄንን ይመስል ነበር። እንደምታዩት ቀለሙን በጣም ያምራል። እንደዚሁም የምስሩ አበሳሰል በጣም ያምራል። በመቅመስ ደግሞ ያው በጣም ይጣፍጣል። ይሄንን ይመስል ነበር። ቻናሌን ሰብስክራይብ ማድረግ እንዳትረሱ። እንደዚሁም የደወል ምልክቷን በመጫን በሳምንት አንዴ የምለቀውን ቪዲዮ ያገኙ። በሌላ ምግብ እስክንገናኝ ድረስ ቻው። አመሰግናለሁ።